ውድ የህይወት ቲቪ ተከታታዮች ይህ መካኒሳ አካባቢ ከሚገኝ አንድ የቤተሰብ ቤት የሚተላለፍ ልዩ የትንሳኤ በዓል ዝግጅት ነው። ለ20 ዓመት በወንጌላዊነት ጌጂ አቃለ ህይወት 4 ዓመት ብቻ ነው ያገለገልኩት። እንደውም ከዛ ሳትነሺ ነው መሰረተ ህይወትን ወይም ጌጃን ማገልገል ማየት ፈልጋለሁ ብለሽ ፕሮግራም አስይዘሽ የመጣሽውና እንዴት አገኘሽው? ያየዋቸው ይያለ አንደኛው ሙሴን ይመስላል አልኩኝ። እኔ ሙሴን አይቼዋለሁ። ከተገኘው ቁጥር ግን ጌታን እቀበል ነበር። ያካባቢ እህቶችን ሰብስበን እጅ ስራ በማስተማር በዛ አማካይነት ብዙ እህቶች ወደ ጌታ ይመጡ ነበር። አንቺ ዘማሪ አይደለሽ ሲለኝ አንድ ነገር ከውስጤ ቆርጥ አለ። እኔ ሰባኪ መሆን አልወድ እስቲ አይሃለሁ ስትሰራ ብዬ ዝም አልኩ። ጸልየው ጣው ሲወጣ ጻለሙ የሚለው ወጣ። አይረሴ የምትሏቸው በህይወታችሁ ውስጥ በልባችሁ በዝነ ልቦናችሁ ውስጥ የሚያቃጭሉ ትውስታዎችን እስቲ ያብሱልን። አንድ መልአክ ይመስለኛል ከፊቴ አልፎ ከኋላዬ ሲቆም ይታወቀኛል። በጉድለት እንግዲህ ከተገለገለ በኋላ ህዝቡ ያንን አበባ አንድ ቀን አየ። ጽጌረዳዋን እንደዚች መዘዝ መዘዝ አድርጋ ልትወስድ ፈለገች። ሽማግሌዎች ደሞዝ ሊጨምሩልን ፈልገው እኔንም ጸሐዬንም ስንት ነው የምታገኙት አሉ። ገንዘቡ መቀመጫ አጣ። ሰኞ ጠዋት እንደ እህል ኩንታል ነው በቫኑ መኪና እስከ ላይ ድረስ ተቆልሎ ታስሮ ማለት ነው ባንክ የሚሄድ እና በዚያን ጊዜ በዛ ዝናብ ውስጥ ሆነን ያ ሁሉ እየደበደበ ምንም አይሰማንም። በእርሱ ዘንድ አንዳች ነገር በማይደበቅ አምላክ ፊት እንዴት ነው አገልግሎት? ብዙ ነገር አለ። እንዴት ይቻላል እንደዚህ በቀጭኑ መንገድ ላይ እየተንገዳገዱ እግዚአብሔርን መከተል የሚለው ጥያቄ ሊነሳ ይችላል። ነገር ግን